ተማሪዎች እንዴት ናችሁ? እንግዲህ ባለፈው ቪዲዮ የትራፒዚየምን ኤሪያ እንዴት ማግኘት እንደምንችል ተነጋግረን ነበር። እንደዚህ አይነት ቅርጽ ማለት ነው ትራፒዚየም። እና አሁንም በዚህ ጥያቄ find the area ነው የሚለን። የዚህን ትራፒዚየም ማለት ነው ኤሪያውን ወይም ስፋቱን ፈልጉ ይለናል። እንግዲህ ልብ ብላችሁ ከሆነ ይሄንን ዩኒቱን ወይም ምድቡን ሴንቲሜትር የሚለውን አንዳንዴ ሴንቲሜትር እለዋለሁ፣ አንዳንዴ ሳንቲሜትር እለዋለሁ። እንግዲህ ያው ምን እንደሆነ ገብቷችኋል አይደለ? እንግሊዘኛውና አማርኛው እየተምታታብኝ ነው። ያው ግን እናንተ እስከገባችሁ ድረስ ምንም ችግር የለም። እንግዲህ አሁን በመጀመሪያ ያለፈው ቪዲዮ ላይ የትራፒዚየም ኤሪያ ወይም ስፋት ትራፒዚየም ልበለው ትራፒዚየም እንደዚህ ብለን ነበር ያገኘ ነው አይደለ? ግማሽ ሲባዛ በሃይቱ ወይም ቁመት ከዛ በምን ከዛ የመጀመሪያው ቤዝ ሲደመር ሁለተኛው ቤዝ። ያው የነዚህን ምን ብለን እንደምንጠራቸው ያው ለውጥ የለውም። ያው ሁለት ቤዝ ግን መኖሩን ማወቅ አለብን ትራፒዚየም ላይ። እነዚህ ቤዞች እንግዲህ ቲዩ የሆኑት ወይም ደግሞ ፊት ለፊት ሆነው ፓራሌል የሆኑ መቼም የማይገናኙት ጎኖች ናቸው። እንግዲህ ፓራሌል ወይም ቲዩ ማለት ምን ማለት እንደሆነ ብዙ ጊዜ ከዚህ በፊት ስለተነጋገርን አሁን አልደግመውም። አሁን እንግዲህ የመጀመሪያው ቤዝ ይሄ ነው ልንል እንችላለን። ይሄ ባለ 6 ሳንቲሜትሩ፣ ሁለተኛው ቤዝ ደግሞ ይሄኛው ነው። ስለዚህ ቤዝ 1 እና ቤዝ 2 አንድ ላይ መደመራቸውን መርሳት የለብንም። ከዛ ይሄ ሃይት እንግዲህ እስካሁን ድረስ ሃይትን ቁመት ስንለው የነበረው ነው። ቁመቱ እንግዲህ ከዚህ ቨርቴክስ ተነስተን እስከዚህ ወደ ታች ስንወርድ የምናገኘው ይህ መስመር ነው። ይህ መስመርና ይህ መስመር እኩል ናቸው። ስለዚህ ይሄኛው 4 ሴንቲሜትር ከሆነ ይሄኛው 4 ሴንቲሜትር መሆኑን መዘንጋት የለብንም። ስለዚህ ይሄኛው ሊሰጠን ይችላል ወይም ይሄኛው ሊሰጠን ይችላል። ዋናው ብቻ ከዚህ ቨርቴክስ ወደ ታች የሚመጣው መስመርና ይህ መስመር ደግሞ ከዚህኛው ቤዝ ጋራ የግድ 90 ዲግሪን መፍጠር ይኖርበታል። ስለዚህ ይሄ 90 ዲግሪ ነው፣ ይሄም 90 ዲግሪ ነው ማለት ነው። እሺ፣ አሁን በፎርሙላችን መሰረት ጥያቄውን እንስራ። እንግዲህ ትንሽ ተንጋዷል ይሄ፣ ያው እስከታያችሁ ድረስ ምንም ችግር የለውም። አሁን ጥያቄውን እንስራ። እንግዲህ አንድ ሁለተኛ ወይም ግማሽ የምለው ነው ሲባዛ በሃይት ሃይት ወይም ቁመቱ ይሄ 4 ሴንቲሜትር ነው። 4 ሴንቲሜትር ከዛስ 4 ሴንቲሜትር በእንግሊዘኛ ሴንቲሜትር ብዬ ልጻፍበት። ከዛ ሲባዛ B1 ስንት ነው? B1 ይሄ 6 ሴንቲሜትር ተብሎ የተሰጠን ነው ማለት ነው። B1 6 ሴንቲሜትር ነው። ከዛስ B2 ወይም ደግሞ ሁለተኛው ቤዝ ወይም ሁለተኛው መሰረት ስንት ነው? ይሄንን ሁሉ መደመር አለብን። ከዚህ እስከዚህ 1 ሴንቲሜትር ነው። ከዚህ እስከዚህ 3 ሴንቲሜትር ነው። ስለዚህ 1 ሲደመር 3 4 ሲደመር እቺ ማለኛዋ 4 ሲደመር 6 10። ስለዚህ ይሄ ቤዝ በጠቅላላ 10 ሴንቲሜትር ነው ርዝመቱ ማለት ነው። 10 ሴንቲሜትር። ስለዚህ በB2 ፎርሙላዬ ውስጥ በB2 ፋንታ 10 ሴንቲሜትር አደርጋለሁ ማለት ነው። 10 ሴንቲሜትር። ከዛ ቅንፌ ውስጥ ያሉትን በመጀመሪያ ላስላ። ቅንፌ ውስጥ 6 ሲደመር 10 ሴንቲሜትር የሚለው አለ። 6 ሲደመር 10 ሴንቲሜትር ስንት ነው? 16 ሴንቲሜትር። አሁን እነዚህን ማባዛት ነው የቀረኝ። በመጀመሪያ እነዚህን ላቃልል። 2 ሲካፈል 2 1 ነው። 4 ሲካፈል ለ2 2 ይሆናል። ስለዚህ አሁን የቀሩኝ 2 ሲባዛ በ16 የሚሉት ቁጥሮች ናቸው። 2 ሲባዛ 16 32 32 እጽፍና ከዛ እዚህ ጋር ሴንቲሜትር ሲባዛ በሴንቲሜትር ያው ሴንቲሜትር ስኩዌር ይሆናል። ማለትም ሴንቲሜትር በራሱ ሲባዛ ሴንቲሜትር ስኩዌር ብለን እንጠራዋለን። እቺ 2 ምንድን ነው የምታመለክተው? እዚህ ጋር 2 ሴንቲሜትሮች እርስ በራሳቸው እንደተባዙ ነው። የኤሪያ ምድብም ለማንኛውም ኤሪያ በእንደዚህ አይነት ኖቴሽን ወይም በእንደዚህ አይነት አጻጻፍ ነው የምንጽፈው። ይህ 32 ሴንቲሜትር ስኩዌር የምንለው በ32 ሴንቲሜትር ካሬ ብለን በአማርኛ መጥቀስ እንችላለን ማለት ነው። ስለዚህ ጥያቄው መልሰናል፣ ጨረስን።